ሰላም ሰላም የተከበራችሁ እና የተወደዳችሁ እንኳን ወደ ቤት ሰዎች እንደምከርማችኋል እኔ በጣም ደህና ተመካችሁቼ እንግዲህ ዛሬ የላችሁን መጣሁት እንደምትመለከቱት እዚህ ጋር የመኪና ባትሪ እንዴት እንደሚሰራ አላሳያችሁ ነው ተመካችሁቼ የመኪና ባትሪ መኪናችን ላይ ያሉ ኤሌክትሪካል ሲስተሞች ደግሞ አጠቃላይ በኤሌክትሪክ የሚሰሩ ሙሉ ሲስተሙ መነሻው ከዚህ ባትሪ ነው ነገር ግን ይሄ ባትሪ ኤሌክትሪክ ውስጥ የለውም ወይ ደግሞ ኤሌክትሪክ ስቶር አያደርግም አያጠራቅም ውስጡ ያለው ኬሚካል ኢነርጂ ወይ ደግሞ አሲድ ነው እንግዲህ ከዚህ ኬሚካል ኢነርጂ ወይ ደግሞ ከአሲድ እንዴት ነው ታዲያ ኤሌክትሪክ ፕሮዲውስ አድርገን መኪናችን ላይ ያሉ መብራቶችን ማቀጣጠያ ሲስተሞችን እንዴት ነው የምንፈጥረው የሚለውን ሙሉ ዲቴል በሆነ መንገድ ዛሬ አሳያችኋለሁ ስለዚህ በመጀመሪያ ውስጡ ስላሉ ኮምፖነንቶች ውጭም ስላሉ ኮምፖነንቶች ስለ ባትሪ ፓርቶች የባትሪ ክፍሎችን አሳያችኋለሁ ከዛ በተጨማሪ እነዚህ ክፍሎች አንድ ላይ ጆይን አድርገው እንዴት ስራ እንደሚሰሩ አሳያችኋለሁ ስለ ወርኪንግ ፕሪንሲፕል ማለት ነው እንግዲህ ተመልካቾቼ ሁላችሁም እስከዛሬ ሙካም ቡድን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ከኔ ጋር አብራችሁኝ ነው ስለ አውቶሞቲቭ ቴክኖሎጂ ከኔ ጋር የተሻለ ነገር ነው እወቁላችኋለሁ እንግዲህ መንጃ ፈቃድ እያወጣችሁ ያላችሁ በጋራጅ ሙያ ላይ ተሰማራችሁ እንደዚሁም መካኒካል ኢንጂኒሪንግ በዩኒቨርሲቲ የተማራችሁ ኮሌጅ ውስጥ የአውቶሞቲቭ ቴክኖሎጂ ሰልጣኞች ሁላችሁም ዛሬ ያላችሁበት ቦታ ስለ አውቶሞቲቭ ቴክኖሎጂ ለማወቅ ትክክለኛው ምርጫ ነው ስለዚህ ሙካም ቡድን ሰብስክራይብ በማድረግ ከኔ ጋር አብራችሁኝ ነው ተመልካቾቼ ቀጥታ አሁን ወስዳችሁ ስለ ባትሪ ኮምፖነንት ወደምናይበት ነው ማለት ነው እሺ ተመልካቾች እንግዲህ ስለ ባትሪ ኮምፖነንት ከማየታችን በፊት መጀመሪያ ስለ ባትሪ ምንድነው የሚለውና የባትሪ አይነቶችን ጥቅማቸውን እንይ እንግዲህ ባትሪ የምንላቸው መኪና ላይ የምናገኘው ብቻ ሳይሆን በቤታችን ውስጥ በተለያዩ ዲቫይሶች ላይ የምናገኛቸው የኃይል ምንጮች ባትሪ እንላቸዋለን እንግዲህ እነዚህ ባትሪ ጥቅማቸው ምንድነው ኬሚካል ኢነርጂን ወደ ኤሌክትሪካል ኢነርጂ የሚቀይሩልን ዲቫይሶች ናቸው ተመልካቾቼ እንግዲህ ቤታችን ውስጥ የተለያዩ ዲቫይሶች ላይ እናገኛቸዋለን በኋላ እያንዳንዳቸው እነግራቸዋለሁ እንግዲህ ባትሪ በሚጠቀሙት ኬሚካል ከዛ በተጨማሪ ኬሚካሉን በሚጠቀሙበት ፎርም ያ ማለት በሊኩዊድ ፎርም ወይ ደግሞ በደረቅ ፎርም ሊጠቀሙ ይችላሉ በዋናነት ግን ባትሪ ስንከፋፍል ፕራይመሪ ባትሪ እና ሰከንደሪ ባትሪ ብለን እንከፍለዋለን እንግዲህ ፕራይመሪ ባትሪ ከሰከንደሪ ባትሪ ምንድን ነው የሚለየው ስንል ፕራይመሪ ባትሪ የምንላቸው ከገዛም በኋላ አንድ ጊዜ ተጠቅመን ድጋሚ የማንጠቀማቸው ወይ ደግሞ ሪቻርጀብል ያልሆኑ ቻርጅ ሊደረጉ የማይችሉ ባትሪዎች ፕራይመሪ ባትሪ እንላቸዋለን እንግዲህ እነዚህ ባትሪዎች ዩዝ ኤንድ ስሮው የሆኑ ሲሆን ለምሳሌ ሪሞት ላይ የምንጠቀመው ባትሪ ፍላሽ ላይት ላይ ካሜራ ላይ የምንጠቀማቸው ባትሪዎች ፕራይመሪ ባትሪ እንላቸዋለን አንድ ጊዜ ከተጠቀሙ በኋላ ሁለተኛ መጠቀም የማንችላቸው ማለት ነው ሁለተኛ ላይ የምናገኘው ሰከንደሪ ባትሪ ነው ሰከንደሪ ባትሪ ከፕራይመሪ ባትሪ በተቃራኒ በተደጋጋሚ ለብዙ ጊዜ ለረጅም ጊዜ ቻርጅ ያደረግን የምንጠቀማቸው የባትሪ አይነት ሲሆኑ እነዚህ ባትሪዎች እንግዲህ ከነዛ በጣም ተመራጭ የሚሆኑት ሪዩዝድ ስለሆኑ እንደገና ሪቻርጀብል ስለሆኑ ነው ተመልካቾች እነዚህ ባትሪዎች የመኪና ባትሪ የኮምፒውተራችን ባትሪ የስልካችን ባትሪ ፓወር ባንኮች እነዚህ እንደገና ሪቻርጅ አገን የምንጠቀማቸው ሲሆን የመኪና ባትሪ የሚመደበው ሰከንደሪ ባትሪ ውስጥ ወይ ደግሞ ሪቻርጅ ሊደረግ የሚችል ባትሪ ውስጥ ነው እንግዲህ የመኪና ባትሪ መኪናችን ላይ ምን ምን ያደርግልናል ስንል እንግዲህ መኪና ላይ የተለያዩ የኤሌክትሪክ ሲስተሞች አሉ እነዛ ሁሉ ሲስተሞች እንዲሰሩ የኤሌክትሪክ ፓወር መነሻው ይሄ ባትሪ ነው ተመልካቾቼ እነዚህ ስራዎች ምን ምንድናቸው ስንል የመጀመሪያው እንግዲህ ጧት መኪናችሁን ልታስነሱ ስትሉ ዋናው ማስነሻ የምንለው ወይ ደግሞ ለስታርተር ሞተር የሚሄድለት ከባትሪ ነው ሁለተኛ ደግሞ ነዳጅ እንዲቀጣጠል በጋዞሊን ወይ ደግሞ በቤንዚን መኪና ጊዜ ለማቀጣጠያ ኢግኒሽን ሲስተም ለምንለው ለመብራቶች እንደዚሁም ለሬዲዮች ለተለያዩ ኤሌክትሪካል ሲስተሞች የምንጠቀመው ከዚህ ከባትሪ ነው ማለት ነው ተመልካቾቼ ለተሽከርካሪ የሚጠቀሙ የባትሪ አይነቶች የተለያዩ ቢሆኑም አብዛኞቹ ተሽከርካሪዎች ግን የሚጠቀሙት ሊድ አሲድ ባትሪ የምንለው ነው ይሄ ሊድ አሲድ ባትሪ እንግዲህ ከስሙ ላይ እንደምትረዱት ሊድንና አሲድን እንደ ኬሚካል ተጠቅሞ ኤሌክትሪክ ፕሮዲስ የሚያደርግ የባትሪ አይነት ነው ማለት ነው ተመልካቾቼ ይህ ባትሪ ቅድም እንደነገርኳችሁ ሊዱን በፕሌት መልክ አሲዱን ደግሞ በፈሳሽ መልክ አድርጎ የሚጠቀም ነው አሁን የምናየውን ባትሪ ብዙ ጊዜ ፎከስ አድርገን አሁን የምናየው ባትሪ ይህንን የባትሪ አይነት ሲሆን በውስጡ ምን አይነት ኮምፖነንት አለው የሚለውን እና ወደ 9 አካባቢ የሚደርሱ ኮምፖነንቶች አሉት እነዚህን ኮምፖነንቶች ኢንዲቪጁዋል ያሳያቸዋል ማለት ነው የመጀመሪያው ኮንቲነር ነው ኬዝ ወይ ደግሞ ኮንቲነር የምንለው የባትሪያችን የውጭኛው ክፍል ሲሆን ፕላስቲክ ሞልድ የሆነና በጣም መካኒካል ስትሬንግዝ ያለው እንደዚሁም አሲድን ሪዚስት ማድረግ የሚችል የፕላስቲክ እቃ ነው ተመልካቾች እዚህ ጋር እንደምትመለከቱት ሌሎቹን የባትሪ ኮምፖነንቶችም የሚይዝልን ኬዝ ወይ ደግሞ ኮንቲነር ነው ሁሉም የባትሪ ኮምፖነንቶች መጥተው እዚህ ውስጥ ስለሆነ የሚቀመጡት ማለት ነው በሁለተኛ የምናገኘው ባትሪ ሴል ነው ባትሪ ሴል ፕላስቲክ ሞልድ ውስጥ አይታችሁ ከሆነ የተለያየ ፓርቲሽን አለ እነዛ ፓርቲሽን ውስጥ እያንዳንዳቸው ፓርቲሽን ባትሪ ሴል ይባላሉ እዚህ ጋር እንደምትመለከቱት አንድ ባትሪ ወደ 6 ፓርቲሽን ወይ ደግሞ 6 ሴሎች አሉት እያንዳንዱ ሴል ውስጥ 2.1 ቮልት አካባቢ ይመረታል አጠቃላይ እነዚህ ተደምረው ነው እንግዲህ 12.6 ቮልት ያመርታል ባትሪ የምንለው ማለት ነው
ሶስተኛ ላይ እንግዲህ ግሪድ ወይ ደግሞ ፍርግርግ የምንለው ፕሌት የምንላቸው ቅድም ወይ ደግሞ አክቲቭ ማቴሪያል ፖዚቲቭ እና ኔጌቲቭ ፕሌት የምንላቸው የሚቀመጡበት ከብረት የተሰራ እዚህ ጋር እንደምትመለከቱት መሰላል የሚመስል አራት ማዕዘን ብረት ፕሌት ግሪድ እንለዋለን። ተመልካቾች ሌላው ባትሪ ፕሌቶች ናቸው። እንግዲህ ግሪድ ላይ የሚሰሩ ይሄን ቀዳዳውን የሚደፍኑ አክቲቭ ማቴሪያሎች የሚቀመጡበት ፕሌት እንለዋለን፣ አራት ማዕዘን የሆነ ማለት ነው። እንግዲህ እያንዳንዳቸው ፖዘቲቭ እና ኔጌቲቭ ፕሌት የምንላቸው አለ። ልዩነታቸው ምንድን ነው ስንል የመጀመሪያው ፖዘቲቭ ፕሌት የምንለው ግሪዱ ላይ የሚቀመጠው ሊድ ፐርኦክሳይድ ሲሆን እንግዲህ በከለር ወደ ዳርክ ቸኮሌት ወይ ደግሞ ብራውን ከለር ይመስላል ይሄ ፖዘቲቭ ፕሌት። በኋላ ባትሪ አሴምብል ዲስአሴምብል ሳደርግ አሳያቸዋለሁ ለእያንዳንዱ ምን አይነት ከለር እንዳለው። ስለዚህ ይሄኛው ፖዘቲቭ ፕሌት ስንለው፣ ኔጌቲቭ ፕሌት የምንለው ግን ከዚህ ይለያል። ምንም አይነት ከሊድ ውጭ ሌላ አይጨምርም። ስለዚህ ሊድ ብቻ ነው ያለው። ሊድ ደግሞ በከለር እንደምታውቁት ግሬ ከለር ነው ያለው። ስለዚህ ይሄኛው ስፖንጅ ሊድ ወይ ደግሞ ኔጌቲቭ ፕሌት የምንለው ግሬ ነው ከለሩ። ይህንም በኋላ አሳያቸዋለሁ። እንግዲህ እነዚህ አንድ ላይ በሚቀመጡበት ሰዓት እርስ በርሳቸው መነካካት የሌለባቸውም። ስለዚህ እንዳይነካኩ በመሀል እንደ ካርቶን አይነት ሰፓሬተር ወይ ደግሞ መለያ እንጠቀማለን። እዚህ ጋር እንደምትመለከቱት ሁለቱ ፕሌቶች እንዳይነካኩ ማለት ነው በመሀል የሚቀመጥ ሰፓሬተር ወይ ደግሞ መለያ አለ። እንግዲህ ስድስተኛ ላይ የምናገኘው ኤሌመንት ወይ ደግሞ ፕሌት ግሩፕ የምንለው ነው። እንግዲህ ኤሌመንት ወይ ደግሞ ፕሌት ግሩፕ የምንላቸው የፖዘቲቭና ኔጌቲቭ ፕሌቶች ስብስብ ሲሆን አንድ ሴል ውስጥ የሚገቡ ወይ ደግሞ አንድ ሴል ውስጥ የሚቀመጡ ናቸው። እዚጋ እንደምትመለከቱት ይሄ አንድ ኤለመንት እንደዚህ እንደዚህ እያለ ስድስት ሴል ውስጥ የሚቀመጡ የፕሌት ስብስቦች ኤለመንት ወይ ደግሞ ፕሌት ግሩፕ እንላቸዋለን። ሌላው እንግዲህ እስካሁን ያወራ ነው ሊድ ላይ ወይ ደግሞ በሶሊድ የሚቀመጡትን ሲሆን፣ በፈሳሽ የሚቀመጠው ኤሌክትሮላይት ወይ ደግሞ ሰልፈሪክ አሲድ ያለበት ሲሆን እንግዲህ ኤሌክትሮላይት አንድ ሶስተኛ የሚሆነው ሰልፈሪክ አሲድ፣ የተቀረው ሁለት ሶስተኛ ደግሞ ውሃ ነው። ይህ እንግዲህ ኬሚካል ሪአክሽን የሚፈጥርልን አንዱ ኤለመንት ነው ማለት ነው። ይሄኛው ኤሌክትሮላይት የምንለው በፈሳሽ መልክ ባትሪያችን ውስጥ የሚሞላ ነው። ስምንተኛ ላይ እንግዲህ የምናገኘው እያንዳንዱ ሴል ቅድም ያየናቸው ስድስት ሴሎች የራሳቸው ካፕ አላቸው። እነሱ ሴል ካፕ ይባላሉ። እዚህ ጋር እንደምታዩት ይሄኛው ሴክሽን ስለተደረገ ነው። ከዛ በተጨማሪ ሴል ካፑ ላይ ቬንት የምንላት ወይ ደግሞ ቻርጅ በሚደረግበት ሰዓት ሙቀት ስለሚፈጠር ማስተንፈሻ ወይ ደግሞ ማትነኛ አለች ቀዳዳ ማለት ነው። እንግዲህ ሌላው ተርሚናል ነው። ተርሚናል ማለት ፖዘቲቭና ኔጌቲቭ ተርሚናል ሲሆን በባትሪያችን የውጭ ክፍል ላይ የምናገኘው ነው። እንግዲህ ባትሪ ውስጥ የተፈጠረውን ኤሌክትሪክ ወደምንጠቀምበት ቦታ የምንወስድበት ወይ ደግሞ የምንቀጥልበት ፖዘቲቭና ኔጌቲቭ ተርሚናል አለ። የሚገኘው ፖዘቲቭ ተርሚናል ከፖዘቲቭ ፕሌት ጋር፣ ኔጌቲቭ ተርሚናል ደግሞ ከኔጌቲቭ ፕሌት ጋር ነው የሚገናኘው። እንግዲህ ሌላው ባትሪ ኮምፖነንት ይህን ከመሰለ የባትሪ እንዴት እንደሚሰራ ለመረዳት ደግሞ የተለያዩ ኤሌክትሪክ ፕሪንሲፕሎችን እንይ። ኤሌክትሪሲቲ ምንድን ነው ስንል በአንድ ሰርኪት ውስጥ ፍሎ የሚያደርግ ኤሌክትሮኖች ኤሌክትሪሲቲ እንለዋለን። እንግዲህ ይህ ኤሌክትሪሲቲ ብዙ ሲሆንና በአንድ ዳይሬክሽን ፍሎ ሲያደርግ ከረንት እንለዋለን። ኖርማሊ ኤሌክትሪሲቲ ስንል በተለያየ ዳይሬክሽን ኖርማሊ ፍሎ እንደሚያደርግ ይታወቃል። ነገር ግን በአንድ ዳይሬክሽን ሆነው ብዙ ኤሌክትሮኖች ፍሎ ሲያደርጉ ከረንት ስንለው፣ እነዚህ ኤሌክትሮኖች ፍሎ እንዲያደርጉ ፕሬሸራይዝ የሚያደርግልን ደግሞ ቮልቴጅ እንለዋለን። ሌላው እንግዲህ ማንኛውም ማቴሪያል የሚሰራው ከአተም ነው። እነዚህ አተሞች ኤሌክትሮን፣ ኒውትሮንና ፕሮቶን እንላቸዋለን። እዚህ ጋር ስጽፍ ፕሮቶን ሁለት ጽፌዋለሁ። አንዱ ኒውትሮን ነው። ፕሮቶን ፖዘቲቭ ቻርጅ ሲኖረው ኤሌክትሮን ደግሞ ኔጌቲቭ ቻርጅ አለው። ሌላ እንግዲህ ኤሌክትሮን ፍሎ ሲያደርግ ከፖዘቲቭ ወደ ኔጌቲቭ ኮንቬንሽናል ነው የምንለው በተለምዶ የምናውቀው ሲሆን፣ ነገር ግን በትክክል በሳይንቲፊኩ ከኔጌቲቭ ወደ ፖዘቲቭ ነው እንግዲህ ኤሌክትሪክ ፍሎ የሚያደርገው። ስለዚህ ይህንም በኋላ ስለ ባትሪ ሳወራ ኮንፊውዝ እንዳትሆኑ ነው። ሌላ ዲሲ እና ኤሲ ነው። ዲሲ እንግዲህ ከባትሪ የምናገኘው ቀጥታ ዋን ዳይሬክሽን የሆነ ሲሆን፣ አልተርኔተር ከረንት የምንለው ግን ከቤታችን ላይ ወይ ደግሞ ከሶኬት የምናገኘው ነው ማለት ነው። ወደ ቱ ዳይሬክሽን ወይ ደግሞ ሲኖሲዳል ሞመንት ነው ያለው፣ ጀስት እንደ ማዕበል የሚሆን ማለት ነው። ሌላ እንግዲህ ኬሚካል ሪያክሽን ነው ተመልካቾች። ኬሚካል ሪያክሽን የምንለው በማቴሪያሎች መካከል የሚደረግ ውህደት ነው። በዚህን ጊዜ ቻርጅ ከአንዱ ለአንዱ ሊቀባበሉ ይችላሉ። ቦንዳቸው ብሮክ ሊሆን ይችላል ወይ ደግሞ መርጅ ሊሆን ይችላል። ስለዚህ ወደ ዋና ወስዳቸዋለሁ እንዴት ባትሪ እንደሚሰራ። እንግዲህ ተመልካቾቼ እዚህ ጋር እንደምትመለከቱት ቅድም እያንዳንዱ ኮምፖነንቶች አሳይቻችሁ ነበር። አሁን ደግሞ የምናየው ምንድን ነው እዛ ያሉ ኮምፖነንቶች እዚህ በሪሉ እንዴት እንደሚሰሩ ነው። እዚህ ጋር እንደምትመለከቱት ይሄ ከላይ ፕላስቲክ ከቨሩ ይሄ ደግሞ ኮንቴነር የምንለው በጣም መካኒካሊ ሃይ ስትሬንግዝ ያለው እና አሲድን ሪዚስት ማድረግ የሚችል ማቴሪያል ነው። ከዛ በተጨማሪ እዚህ ጋር ፖዘቲቭ እና ኔጌቲቭ ተርሚናል አለው። እነዚህ ወደ ተለያዩ ኤሌክትሪካል ሲስተሞች ኤሌክትሪክ የምንወስድበት ተርሚናል ናቸው። አንድ ፖዘቲቭ፣ አንድ ኔጌቲቭ ተርሚናል። ከዛ በተጨማሪ እዚህ ጋር
እንደምታውቁት ባክሩት ሴል ምንላቸው አሉ ብለናል ቀደም እነዚህ ሴሎቹ የራሳቸው ካፕ አላቸው ምን ሞላበት አሲድ ቼክ ምናረጋበት እቺ ሴል ካፕ ትባላለች ለዋ ላይ ደግሞ ቀዳዳ አለቻት እቺ ትንሽ ቀዳዳ ቀደም ያየና ሴል ቬንት ትባላለች እንዴ ተንጋዶች ይሄ ኤክስተርናሊ እምናየው ወደ ውስጥ ስንገባ ደግሞ ቀደም ደረገባቸው ያንዳንዱስ ምናለው ሴል አለው ስድስት ሴል አለው እዚህ ጋር እንደምትመረቀጥ አንድ ሁለት ሴሏን ሴልቱ ያላቸው እዚህ ጋር ስድስት ሴል አለው አንዱ ሴል ውስጥ ብዙ ምናሉ ፕሌቶች አሉ ያ እነዚህ ፕሌቶች ምን ይባላሉ ፕሌት ግሩፕ እንላቸዋለን ወይ ደግሞ የፕሌቶች ስብስብ ናቸው እነዚህ ፕሌቶች ውስጥ ምን ምን አለ ስለዚህ የመጀመሪያው ኔጌቲቭ ፕሌት ወይ ደግሞ እዚህ ጋር መጣውት ሊድ ፒውር ሊድ አለ ይሄ ፒውር ሊድ በቀለም ግሬ እዚህ ጋር እንደምትመረቀጥ ይሄ ግሬ ነው ጋዛው ተማሪ እዚህ ጋር ፖዚቲቭ ፕሌት አለ ፖዚቲቭ ፕሌቱ እዚህ ጋር እንደምትመለከቱት ዳርክ ቸኮሌት ደግሞ ወደ ብራውን ነገር የሚያደላ ነው እንግዲህ ተመልካቾች እነዚህ ፕሌቶች ይሄና ይሄ በመሃል መገናኘት የለባቸውም ስለዚህ ምን አለ በመሃል ምን ተቀማቸው ሰፓሬተር ምንለው እንደ ካርቲሽያን ካርቶን የሚመስል ነገር አለው ሰፓሬተር ሁለቱ እንዳይነካኩ ማለት ነው ስለዚህ አቀማመጣቸው እንዴት ነው ኔጌቲቭ ከዛ ሰፓሬተር ከዛ ፖዚቲቭ ከዛ ኔጌቲቭ እዚህ ጋር በደም እንዲታያችሁ ላድርግላችሁ እንደምትመለከቱ አሁን ኔጌቲቭ አለ ከዛ ሰፓሬተር አለ ከዛ ይሄ ዳርክ ፕሮኒያል ነው ፖዚቲቭ አለ ከዛ ኔጌቲቭ ይያለ በዚህ መንገድ ነው እንግዲህ የሚቀመጡ ስለዚህ እነዚህ አንዱ ሴል ግሩፕ ውስጥ ምን አለ ማለት ነው ፖዚቲቭ ፕሌት ኔጌቲቭ ፕሌት እና በመሃል ሰፓሬተር አለ ፖዚቲቭዎቹ ባንድ ላይ የተያያዙ ናቸው እንደምትመለከቱት ቀያዮቹ ኔጌቲቭዎቹ ባንድ ላይ የተያያዙ ናቸው በዚህ ፕሌት ከዛ ከአንዱ ሴል ወደ አንዱ ሴል የመጣው እንዲጠራቀም ሴል ኮኔክተር ምንላቸዋል ስለዚህ ይሄ ደግሞ ፕሌቱ ሲዘጋጅ መጀመሪያ ምን አለው ከውስጥ ግሪል ምን ይለዋል ግሪል ማለት ኤ ነው እዚህ ጋር እንደምትመለከቱት ግሪል ፍርግርግ ስለሚመስል ነው ግሪል ያለው ይሄ ግሪሉ ላይ ነው እንግዲህ ይሄ አክቲቭ ሜታል ወይ ደግሞ ሊዱ ወይ ደግሞ ሊድ ፐሮክሳይድ ለፖዚቲቭ መጥተው እዚህ ላይ ነው የሚሰሩት ማለት ነው እንግዲህ ስለ ፓርቶፒ የሚያክል ካል ታዲያ እንዴት ነው ኤሌክትሪክ እዚህ ውስጥ ካልተቀመጠ ኤሌክትሪክ እንዴት ነው የሚመረተው ስንል ስለ ኬሚካል ሪአክሽን ቅድም አወርተናል ኬሚካል ሪአክሽን በሚፈጠርበት ሰዓት ሞለኪውሎቹ አንድ ኤሌመንቱ ሰፓሬት ሊደረግ ይችላል ወይ ደግሞ አንድ ላይ ቦንድ ሊሆን ይችላል ስለዚህ ሪአክሽን በሚፈጠርበት ሰዓት ነው እዚህ ኤሌክትሪክ ፕሮዲስ እንዲሆን የሚያደርገው ስለዚህ ዋናው መነሻው ምንድነው እዚህ ጋር እንደምታውቁት እዚህ ጋር ሊድ ፕሮክሳይድ አለ እዚህ ጋር ሊድ አለ እዚህ ኤሌክትሮላይት አለ ኤሌክትሮላይት እዚህ ጋር ማክሲመም ሌቨል እስከሚለው ድረስ የሚሞላው ኤሌክትሮላይት ነው ኤሌክትሮላይት ደግሞ የውሃና የዳሊ ሰልፈር አሲድ ቅልቅል ነው ስለዚህ እሱ ኤሌክትሮላይት ምንለው ሰልፈር አለው ውሃ አለው ሰልፈር ብዙ አሉት እንግዲህ እነዚህ ናቸው ሪአክት ሲፈጥሩ ኤሌክትሪክ ፕሮዲስ የሚያርጉ እንዴት ስንል የመጀመሪያው የሚጀምረው እዚህ ጋር ሊብሰ ዳሊ ሰልፈሩ ሁለት ሰፓሬት ይሆናል በመጀመሪያ ሃይድሮጅኑ ለብቻው እና ሰልፈሩ ለብቻው ስለዚህ ሃይድሮጅኑ ሰፓሬት በሚሆንበት ሰዓት ይሄ ፖዚቲቭ ቻርጅ አለው ይሄ ኔጌቲቭ ኤሌክትሮን አለው ስለዚህ ይሄኛው ወደ ኔጌቲቭ ፕሌቱ ወደ ሊዱ ይሄዳል ይሄኛው ደግሞ ወደ ፖዚቲቭ ይሄዳል ያ ማለት ሁለት ሃይድሮጅን እዚህ ላይ ይመጣል እዚህ ጋር ደግሞ ሰልፈር ይመጣማል ምን አይነት ሪአክሽን ነው የሚፈጠረው ስንል ለምሳሌ እዚህ ጋር መጀመሪያ ፕሌቱ ምንድነው ሊድ ፐሮክሳይድ ሲደመር ሁለት ሃይድሮጅን አገኘ ስለዚህ አንድ ኦክሲጅን ወደዚህ ብትሰጡት ሊድ ኦክሳይድ ይሆንና ሲደመር H2O ይሆናል ስለዚህ H2O ያው ውሃ ነው እዚህ ጋር H2O ሆኖ ይቀመጣል ማለት እዚህ ጋር ምን ማለት ሊድ ኦክሳይድ እንግዲህ ሊድ ኦክሳይድ ደግሞ ከሰልፈር ጋር ኖርማሊ ሊገናኝ ይችላል ስለዚህ ሊድ ኦክሳይድ ደግሞ ሲደመር ሰልፈር ደግሞ ወደዚህ ሙሉ ዳሊ ሰልፈሩ ሲመጣ ስለዚህ አሁን ይሆናል ይሄ ሃይድሮጅን እዚህ አለ እዚህ ኦክሲጅን እዚህ ላይ ጣራ ሰልፈሩ ወደዚህ ይወሰዳል ሰልፌት SO4 ሲደመር H2O ስለዚህ ሊድ ሰልፌት መጣ ማለት ነው እዚህ ጋር ሊድ ሰልፌት ሆኖ ሊድ ሰልፌት የምንለው በፕሌቶች ላይ በተለይ መካኒኮች ያገለገለ ባትሪ ስትፈፋታችሁ ከሆነ እዚህ ላይ አመድ የሚመስል አሽ ሰልፌት የሚባለው እሱ ስለዚህ እዚህ ላይ የምንላሉ በአሽመን እዚህ ላይ እየመጡ ይቀመጣሉ እዚህ ጋር ስንሄድ ሰልፌቱ ወደዚህ ሄደ ምን ተፈጠረ መጀመሪያ ሊድ ነበረ ሲደመር ሰልፈር ማይነስ ማይነስ አዮን ይዞ ነበር አዮኖቹ ስለዚህ አንድ ላይ ሪያክሽን በሚፈጠርበት ሰዓት ይሄም ምን እንደሚመጣው ሊድ ሰልፌት የሚመጣው ያው ተመሳሳይ ናቸው ሊድ ሰልፌት እየሆኑ ይቀመጣሉ ይሄም በአሽ መልክ እዚህ ፕሌት ላይ ይቀመጣል እዚህ ጋር ግን ኔጌቲቭ ሁለት ኤሌክትሮን ነበሩ እዚህ ጋር መጣና ኤሌክትሮን ኔጌቲቭ አገኘ ፕሌቱ ቀጣይም የኛውም እንደዚሁ ሰፓሬት ይሆናል ኔጌቲቭ ሁለት ኤሌክትሮን ያገኛል እያለ ብዙ ኤሌክትሮን እዚህ ፕሌት ላይ ምን ይሆናል ማለት ነው ዲፖዚት ይሆናል ምክንያቱም ይሄ ምንድነው ኔጌቲቭ ፕሌት ነው ስላልማ እንግዲህ በዚህ መንገድ ብዙ ኤሌክትሮን ውስጥ ዲፖዚት አረግ ያዘ ወይ ደግሞ ተከማቸ ማለት ልክ እናንተ በመልቲሜትር ለምሳሌ አስዩም ይሄንን መልቲሜትር አምጣችሁ ብትለኩ
ፖዘቲቭ እና ኔጌቲቭ ሰጣችሁ ትለኩ 2.1 ቮልት ታገኛላችሁ ከአንዷ ሴል ውስጥ ከዚህ 2.1 ከዛ 2.1 2.1 2.1 ስለዚህ 2.1 ፕሮዲስ ማድረግ ይችላል ታምን ላይ ከኬሚካል ሪአክሽን ሰጥ ምንም አይነት ኤሌክትሪክ አልተጠቀሙ እንግዲህ ማካቶች ስለዚህ ይሄንን ቀጥታ ለመብራት ለምሳሌ በፍሳቱት ለመብራት በፍሳቱት እዚህ ጋር ኤሌክትሮን ፍሎ ያደርጋል በአምፖል ውስጥ አድርጎ ምክንያቱም ለምን ከረንት ማለት የኤሌክትሮን ፍሎ ነው ይገፋልን ደግሞ የባትሪ ውስጥ ያለው ቮልቴጅ ነው ፕሬየራይዝ ለማለት ስለዚህ ቀጥታ በዚህ ፍሎ በሚያርጉ ሰዓት ይሄ ላምፕ ይበራል ማለት እዚህ ጋር ቫካንስ አለ እዚህ ጋር ብዙ ኤሌክትሮን አለ ቀጥታ ወደዚህ ፍሎ ሲያደርጉ ስራ ይሰራልናል ማለት እንግዲህ ይሄን ከሰራን በዚህ መንገድ ከሆነ ባትሪ ቻርጅ የሚያደርገው ለምንድነው ታዲያ ባትሪ ቻርጀር ያስፈልገው ወይ ደግሞ የመኪናችን ኦልተርኔተር ያስፈልገው ስንል እንደምናስበው ኤሌክትሪክ በዚህ ውስጥ ስቶር ሊያደርግ ሳይሆን እነዚህ ኮምፖነንቶች እንደምታውቁት ይሄም ሰፓሬት ይሆናል ይሄም ሰፓሬት ሆነ እንዳለ ምን ይሆናል ዳልክ ሰልፈው ይላቀቁና ምንም ከዛ በኋላ ያልቃሉ አሁን ለምሳሌ እነዚህ ይሄን ያክል ቢሆን ያለኝ ሁሉም አለ ስለዚህ ከዚህ በኋላ ሰፓሬት የሚሆን ሰልፈር የለኝም ስለዚህ ሰልፈሩ ሰፓሬት ካለው ደግሞ ኤሌክትሮን ፕሮዲስ ማድረግ አልችልም ከሰልፈሩ ላይ ስለሆነ ማይነስ አይሆንም ማገኘው ስለዚህ ምን ላደርግ ነው ተመልሶ ያንን ቦንድ እንዲሰራልኝ ለማድረግ ቻርጀር ተጠቀማለሁ እንዴት አድርጌ እኔ ስለዚህ ይሄ ኦልተርኔተር ልንጠቀም ነው ማለት ስለዚህ ኦልተርኔተር ፖዚቲቭ ሲመጣል እንደዚህ ቻርጅ ባንድ ኬብል እዚህ ይመጣል ያ ግራውንድ ነው የሚያደርገው ስለዚህ ኦልተርኔተራችን አሁን በተራው ቅድም ኤሌክትሮን ከዚህ ነበር ወደዚህ ፍሎ ሲያደርግ የነበረው አሁን ከኦልተርኔተራችን ወደ ባትሪ ኤሌክትሮን ፍሎ ማድረግ ጀምራል ስለዚህ ምን ሊሆን ነው ቀጥታ ወደዚህ ኤሌክትሮን ፍሎ በሚያደርግበት ሰዓት እዚህ ጋር ምን ሆነ ቅድም ሰልፈር ማይነስ ማይነስ አዮን አጥቶ ነበር አሁን ምን ያደርጋል አዮን ይቀበላል ስለዚህ ማይነስ ማይነስ ተቀበለ ማለት ከዚህ ላይ ምን ያደርጋል ብሬክ ያደርጋል ተለያየ ቅድም አዮኖቹን አጥቶ አንድ ላይ ጆይን አድርጎ ነበር አዮኖቹን አጥቶ አንድ ላይ ጆይን አድርጎ ነበር አሁን ደግሞ ምን ያደርጋል ሰፓሬት ያደርጋል ስለዚህ ሰፓሬት አደረገ ማለት ሰልፈሩ ልክ ቀጥ ሲልና ተነስተው ይሄዳል ቀጥሎ አንዱ ሃራ ይሄዱ ይቀመጣል ስለዚህ እዚህ ጋር ሰልፈር ወጣ እዚህ ጋር አንድ ላይ ሰልፈር ሲሆን እቺ ኦክሲጅን ይሄዳለች በዚህ ታረግና እዚህ ነው ፕሌት ላይ ተመጣለች ስለዚህ ይሄ ምን ሆነ ሃይድሮጅን ቀረው እዚህ ጋር ሰልፈር አለ የድሮ ሰልፌት ዳይሉት ሰልፌት ሆነ ማለት ስለዚህ ኦክሲጅን ይመጣ ደግሞ ማለት ምንድነው የቀረኝ ቀደም ሊድ ሰልፌት ነበር ሲደመር አንድ ኦክሲጅን መጣ ስለዚህ እዚህ ጋር ያለው ደግሞ ሰልፌት አሁን ተመልሶ የት ይሄዳል አንዱ ኋላ ይሄዳል ሃይድሮጅን ይቀረና አሁን ኦክሲጅን አይት ትመጣለች እዚህ ጋር ትመጣለች ሲደመር ኦክሲጅን ስለዚህ ምን ይሆናል ሰልፈር ወጣለች እዚህ ጋር ሊድ ፐርኦክሳይድ አይሆን ሁለት ኦክሲጅን አለ ሊድ ፐርኦክሳይድ ማለት ደግሞ እዚህ ጋር ድሮ የነበረው ኦሪጅናል ራይት አገኘው ታንዱ እዚህ ጋር ቀደም ሰልፈር ወጣ ሊድ ብቻ ቀርቷል ስለዚህ እዚህ ጋር ሊድ ብቻ እንደነበረ ሆነ ቀጣይ እዚህ ጋር ሁለት ሃይድሮጅን አንድ ሰልፈር አገኘ ሁለት ሃይድሮጅን አንድ ሰልፈር አገኘ አያችሁ ተመልሶ የድሮን ቦንድ እንዲዝል ለማድረግ ምን ተጠቀማለሁ ማለት ይሄንን ኬሚካል ሪአክሽን ተጠቀማለሁ ስለዚህ ቻርጅ የሚያስፈልገኝ እዚህ ጋር ቀደም በሊድ ሰልፌት በሰልፌት መልክ ተከማቸው የነበሩት ፕሌቱ ላይ ተመልሰው ሄደው ያንን ኦሪጅናል የድሮን ቦንድ እንዲይዙ ለማድረግ ነው የምንጠቀመው ቻርጅ እንጂ እዚህ ውስጥ ኤሌክትሪክ ለማከማቸት ወይ ደግሞ ስቶር ለማድረግ አይደለም እንዴ ሰው ጋር ይሄ ነገር እንትዝል ስለመፈለግ ነው ስለዚህ በዚህ መንገድ ኤሌክትሪክ ፕሮዲስ ያደርጋል ለስራ እንጠቀምባቸዋለን ነገር ግን እዚህ ጋር ያሉት ቦንዶች እንዳለ ዲስኮኔክት ሆነው ሲያልቁ ኬሚካሎቹ ተመልሶ እንደገና ያንን ቦንድ የነበረውን ቦንድ ለማስራት ደግሞ ኤሌክትሮን እንሰጥና ምን ያደርጋል ማለት ከዚህ ላይ ያስወጣቸዋል ኤሌክትሮን ሲገባ ቀድም ወስደንበት የነበረውን ኤሌክትሮን ስንሰጠው ተመልሶ ሰልፈሩ ከነ ኤሌክትሮን ተመልሶ ሃይድሮጅን ላይ አታች ይደረግና የድሮን ቦንድ ይዛል ማለት ስለዚህ በዚህ መንገድ ነው የሚሰራው እንግዲህ 2.1 ቮልት ካንዱ ቤት ወይ ደግሞ ከዚህ ፕሌት ላይ ፕሮዲስ አረግ ማለት እዚህ 2.1 እዚህ 2.1 አጠቃላይ ከስድስቱ ስንት ይሆናል ማለት ተደባብሮ 12.6 ቮልት ፕሮዲስ ማድረግ እንችላለን ማለት ስለዚህ በዚህ መንገድ ነው እንግዲህ ባትሪያችን የሚሰራው ልክ አዚዱ ውስጥ ያለው ቦንዶች እንዳለ ሰፓሬት አድርጎ ሲያልቁ ባትሪያችን ምን ያደርጋል ስንለካው ምንም ቮልት አያመርትም በመልቲሜትር ስለዚህ ግድ ምን ታደርጉታላችሁ ቻርጅ ታደርጉታላችሁ እንደዛ ነው የሚሆነው እንጂ ኤሌክትሪክ እዚህ ውስጥ ስቶር እያደረግን አይደለም እንግዲህ ተመልካቾች ስለ መኪና ባትሪ እስከዛሬ ታውቁት ከነበረው የተሻለ ነገር እንዳውቃችሁ ይሰማኛል ኮሜንት ላይ ያላችሁን የተሰማችሁን ያውቃችሁት ነገር ጻፉልኝ ከዛ መስጠማ ያሳሰልታ ግልጽ አንሆንላችሁ ነገር ካለ ኮሜንት ላይ አስቀምጡልኝና በቀጣይ ስለ ባትሪ ሜንቴናንስ ወይ ደግሞ ባትሪ ላይ እንዴት ሜንቴን እናደርጋለን እንዴት እንጠግናለን በጣም እያገለገለ ሲሄድ ይሃሲ ፌል ያደርጋል ፕሌቶች ይጎዳሉ ከዛ መጨማሪ ሜየር ምን እናደርጋቸው ምን እንለካቸው ምን እንቀይራቸው ነገሮች አሉ
በቀጣይ ስለ ባትሪ ሜንቴናንስ ስናይ አብርሌ እየላችሁ ስለመጣ ያልገባችሁ ጥያቄ እንዳነሳችሁ እንፈልጉ አሳብ ካለ አንድ ላይ ተቀላቀላችሁ ኮሜንት ላይ አስቀምጡልኝ ይመቻችሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ሁላችሁ ሙካን ቦታ ሰብስክራይብ ማድረግ አትርሱ ለጓደኞቻችሁ አስተዋውቁ አውቶ ቴክኖሎጂ ማወቅ ለሚፈልጉ ማለት ነው ይመቻችሁ መልካም ጊዜ ባይ ባይ